በ2016 የትምህርት ዘመን ከ460 ሺህ በላይ ተማሪዎች በጸጥታ ችግር ምክንያት ከትምህርት ገበታ ውጭ መሆናቸውን የደቡብ ጎንደር ዞን ትምህርት መምሪያ ገለጸ። በዞኑ የተጎዱ ትምህርት ቤቶችን መልሶ ለመገንባትና በቀጣይ ተማሪዎች በሰላማዊ መንገድ የሚማሩበትን ምቹ ሁኔታ ለመፍጠር ሁሉም አካል ርብርብ ሊያደርግ ይገባል ተብሏል። ካሳው መንጌ ተጨማሪ ዘገባ አለው። በክልሉ በተፈጠረው የሰላም መደፍረስ ማህበራዊና ኢኮኖሚያዊ መስተጋብሮች ተስተጓጉለዋል፣ ሰብአዊና ቁሳዊ ውድመትም ደርሷል። በተፈጠረው የሰላም መደፍረስ ምክንያት በእጅጉ ከተጎዱ ዘርፎች መካከል የትምህርቱ ዘርፍ አንዱ ነው። በክልሉ በተለያዩ አካባቢዎች በተፈጠረው ግጭት የመማር ማስተማር ስራዎች ተስተጓጉለዋል፣ ትምህርት ቤቶች ተዘግተዋል። በደቡብ ጎንደር ዞን በ2016 የትምህርት ዘመን መማር ከነበረባቸው ከ460 ሺህ በላይ የአንደኛና የሁለተኛ ደረጃ ተማሪዎች ከትምህርት ገበታ ውጭ መሆናቸውን የዞኑ ትምህርት መምሪያ ገልጿል። በዞኑ የላይ ጋይንትና የሊቦ ከምከም ወረዳዎችም በሰላም እጦቱ ምክንያት ባለፉት 9 ወራት በርካታ ተማሪዎችና ትምህርት ቤቶች ከስራ ገበታ ውጭ መሆናቸውን ገልጸዋል። የትምህርት ሴክተሩ ያው አገልግሎት እንዳይሰጥና በተለይም በትውልዱ ላይ ማለት ነው የሁከት መነሻ እንዲሆን ተደርጎ ብዙ ትምህርት ቤቶች የተዘጉበት ሁኔታ አለ። በጸጥታ ችግር ምክንያት ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ተደርጓል ማለት ነው። ኦልሞስት ከ43 የአንደኛ ደረጃ ትምህርት ቤቶች አሁን ላይ የመማር ማስተማር ስራ እያስተማሩ ይገኛሉ። የሁለተኛ ደረጃ ደግሞ 4 ትምህርት ቤቶች ከ6ቱ 4ቱ እያስተማሩ መማር ማስተማሩን እያስተማሩ ያሉ ትምህርት ቤቶች ናቸው። ስለዚህ ቀሪዎች ትምህርት ቤቶች ላይ እና እየተማሩ ባሉ ትምህርት ቤቶችም ላይ የጸጥታው የሰላሙ ችግር የሰላም እጦቱ ከፍተኛ የሆነ ጉዳት ነው ያደረሰ ማለት ነው። ትምህርት ትውልድ የሚገነባበት የነገ ሀገር ተረካቢ ዜጎች የሚፈሩበት ዋና መስክ መሆኑን በመረዳት ለመማር ማስተማር ስራው ሁሉም አካል ርብርብ ሊያደርግ እንደሚገባም የየወረዳዎቹ አስተዳዳሪዎች ገልጸዋል። ከምንም በላይ ይህንን ችግር ማህበረሰቡም ተረድቶት በትውልድ ላይ የሚደርሰውን አሉታዊ ተጽዕኖና ጠባሳ በዚህ ደረጃ ታሳቢ ተደርጎ ማስተካከል የማይቻል ከሆነ በዚህ ጊዜ ብቻ አይደለም ችግሩን የምናየው፣ ወደፊትም ዘላቂ ሆኖ በትውልዱ ላይ የሚፈጥረው አሉታዊ ተጽዕኖና ጠባሳ እንዳለ መወሰድ አለበት ማለት ነው። ሰው የተለያየ አስተሳሰብ አይዲዮሎጂ ሊኖረው ይችላል። ነገር ግን በትውልድ ላይ ሰው መፍረድ የለበትም። ለምሳሌ አሁንን እያንዳንዱ ማህበረሰብ አለ፣ የወላጆች አሉ፣ የሃይማኖት መሪዎች አሉ፣ የሀገር ሽማግሌዎች አሉ። እነዚህን ጽንፈኛ ኃይሎች ላይ በደንብ መነጋገር አለብን ማለት ነው። በትውልድ ላይ የሚደረግ ጫና ክልሉን ወደ ኋላ የመጎተት ስራ ነው እየተሰራ ያለ ማለት ነው። የደቡብ ጎንደር ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ደስታ ስራቴ ባለፉት 9 ወራት በዞኑ በተፈጠረው የሰላም መደፍረስ ችግር ምክንያት በነገ ሀገር ተረካቢ ተማሪዎች የነገ ተስፋ ላይ ከፍተኛ ጫና ማድረሱንና በርካታ ትምህርት ቤቶችም ከመማር ማስተማር ሂደት ውጭ መሆናቸውን ገልጸዋል። በአመቱ መጀመሪያ አካባቢ ለማስተማር ጥረት ተደርጓል። በኋላ ግን በየደረጃው ያለው ጽንፈኛ ኃይል ባሳደረው ተጽዕኖ ምክንያት ተማሪዎችም ትምህርት ቤት ተረጋግተው መማር አልቻሉ። አስተማሪዎችም ትምህርት ቤት ላይ ተረጋግተው ማስተማር ባለመቻላቸው ምክንያት ብዙ ተማሪዎች ከትምህርት ቤት ገበታ ውጭ ናቸው የሆኑት። ከተመዘገቡት ተማሪዎች ውስጥ አሁን ላይ እጅግ የሚያሳዝን ነው እየተማሩ ያሉት በአንደኛ ደረጃ 68 ሺህ ተማሪዎች አካባቢ ናቸው እየተማሩ ያሉት አሁን ካረንትሊ ባለ ሁኔታ በአንደኛ ደረጃ። በሁለተኛ ደረጃ ትምህርት ቤት ስንወስድ ኦልሞስት ወደ 31 ሺህ ተማሪዎች ናቸው እየተማሩ ያለው። የነዚህም የትምህርት አሰጣጥ ቢሆን ከትምህርት አሰጣጡ ስታንዳርድ አኳያ ስናየው ብዙ ፈተናዎች እየገጠሙት ነው። ጉዳት የደረሰባቸውን ትምህርት ቤቶች መልሶ በመገንባት ለቀጣይ የትምህርት ስራ ምቹና ዝግጁ የማድረግ ስራ እየተሰራ መሆኑን የገለጹት አቶ ደስታ ትምህርት ቤቶችን መልሶ ለማደራጀትና ቁሳቁሶችን ለማሟላት በሚደረገው ሂደት ባለሀብቶችና የሚመለከታቸው አካላት ሁሉ ድጋፍ እንዲያደርጉ ጥሪ አቅርበዋል።